ኦሪት ዘልደት ኦሪት ዘልደት ማለት ዜና ዘፍጥረት ማለት ነው። የጥጦስን የሐሳዌ መሲሕን የምጽአትን የመንግሥተ ሰማያትን ነገር ትናገራለችና አንድም ቃለ እግዚአብሔር ማለት ነው። ከመዝ በሎሙ ከመዝ በሎሙ እያለ ሰርቷታልና አንድም ወረደ ኤር ቅዱስ እንዲል ቃል ቅዱስ ሲል ነው። አንድም ብርሃን ዘተፈነወ ማለት ነው። ኤርምያስ ማለት ብርሃን ማለት እንደሆን። አንድም መጽሔት ማለት ነው። መጽሔት መስተዋት የዓይንን ጉድፍ የጥርስን ዕድፍ ለይቶ እንዲያሳይ ኦሪትም ጽድቅንና ኃጢአትን ቆጥራ ቆጥራ ለይታ ትናገራለችና አንድም ስም ማለት ነው። ስማ እስራኤል አሐዱ ውእቱ እግዚአብሔር አምላክከ ብላ አምልኮቱን ትመሰክራለችና አንድም ሕግ ስርዓት ማለት ነው። ሕግ ሰርታ ሕገ ይኩንክሙ ስርዓት ሰርታ ስርዓተ ይኩንክሙ ትላለችና ይችንም ኦሪት በተራራ ይመስላታል። ከተራራ ላይ የወጣ ሰው አቆልቁሎ በተመለከተ ጊዜ የወጣውን የወረደውን ያለፈውን ያገደመውን ያያል። ኦሪትንም የተማረ ሰው ዓለም ከተፈጠረ ጀምሮ እስከ ምጽአት የሚሆነውን ያውቃልና ጥንተ ነገሩስ እንደምን ነው ቢሉ ጌታ እስራኤልን ከግብፅ ካወጣቸው በኋላ ሙሴን ጠርቶ ሕግ እሰራላችኋለሁና ወደ ደብረ ሲና ውጣ አለው። እሱም ሕዝቡን ለአሮንና ለሆር አስጠብቆ ይስትዋከቱ ግር ግር አትበሉ፣ ነገርም ያለበት ሰው ቢኖር እነዚህ ይስሟችሁ፣ ካስተማርኋችሁ ትምህርት ከሰራሁላችሁ ስርዓት አትውጡ ብሎ ኢያሱን አስከትሎ ወደ ደብረ ሲና ወጣ። ኢያሱን ከእግረ ደብር ትቶ እሱ ከርዕሰ ደብር ወጥቷል። ሰባት የብርሃን መጋረጃ ተጋርዶ ነበር። ስድስቱን ገብቶ ከሰባተኛው ሲደርስ ቆመ። ስድስቱን ቀን በስድስቱ ዕለታት የተፈጠሩ 22ቱን ሥነ ፍጥረት በልቡናው ሲስልበት ሰንብቷል። 34ቱን ቀን ወነበቦ ወነበቦ ያለውን ቃል ሲነግረው ሰንብቷል። 40 ቀን ይሆናል። ሙሴም ይህን 40ውን ቀን ጾሟል። ጾመ ሙሴ 40 መዓልተ ወ40 ሌሊተ እንዲል ኢያሱ 40 ቀን ሙሉ ምን ሲመገብ ሰንብቷል ቢሉ ሙሴን ያጸና መንፈስ ቅዱስ አጽንቶት 40ውን ቀን ጾሟል። ወኢያሱኒ በሲና ጾመ እንዲል ይህንንም በደብረ ሲና የነገረውን ጻፈው ብሎ 5 ክፍል አድርጎ ጽፎታል። እሊህም ኦሪት ዘልደት፣ ኦሪት ዘጸአት፣ ኦሪት ዘሌዋውያን፣ ኦሪት ዘኍልቍ፣ ኦሪት ዘዳግም ናቸው። 5 አድርጎ መጽሐፉ ስለምን ነው ቢሉ ከአራቱ ባሕርያተ ሥጋ ከ5ኛ ባሕርየ ነፍስ የተፈጠረ ሰው እንዲያመሰግንበት እንዲጠበቅበት ባወቀ ገንዘብ አንድም 5ቱ ሕዋሳተ አፍአ 5ቱ ሕዋሳተ ውስጥ እንዲያመሰግኑበት እንዲጠበቁበት ባወቀ ገንዘብ አንድም ኋላ ጌታ ሰው ሆኖ 5ቱን አዕማደ ምስጢር የሚያስተምር ነውና የዚያ ምሳሌ ነው። ኦሪት ዘዳግምስ ለአበው የነገረውን ለውሉድ ለመንገር መልሶ አንብቦታል እንጂ አንድ ነው ብሎ 4 ክፍል አድርጎ ጽፎታል። ስለምን ቢሉ በአራቱ ማዕዘን ያለ ሰው በአራቱ ማዕዘን ምሉ የሆነ ጌታን እንዲያመሰግንበት ባወቀ ገንዘብ አንድም ሐዋርያት ከነቢያት ያላገኙትን አምሳል መርገፍ አያደርጉም። ወንጌል 4 ክፍል ሆና የምትጻፍናትና ለወንጌል አምሳል መርገፍ ልትሆን ይህስ አይደለም። ሐዋርያት በሲኖዶስ
ሰለስቱ ምዕት ዘፍትሐ ነገሥት አምስቱ መጻሕፍተ ሙሴ ብለው ቆጥረዋል ብሎ ባለፈው ማጽናት ነው። ኦሪት ዘኢያሱን፣ ኦሪት ዘመሳፍንትን፣ ኦሪት ዘሩትን በየዘመናቸው የነበሩ ነቢያት፣ ካህናት ጽፈውታል። ስምንት ይሆናል። ስምንት መሆኑም የስምንቱ ብሔረ ኦሪት ምግብና ሲፈጸም አማናዊት ሕገ ወንጌል እንድትሰራ ለማጠየቅ ነው። በዚህም በኦሪት ዘጠኝ ነገሮች አሉበት። ሕግ፣ ስም፣ ትእዛዝ፣ አኮቴተ እግዚአብሔር፣ ነገራተ እግዚአብሔር፣ ተግሳጽ፣ ምዕዳን። ጥበብ ስጋዊ፣ ጥበብ መንፈሳዊ ነው። ሕግ መላው ነው። ስም ስማ እስራኤል አሐዱ ውእቱ እግዚአብሔር አምላክከ ያለው ነው። ትእዛዝ ይህን ስሩ ይህን አትስሩ የሚለው ነው። አኮቴተ እግዚአብሔር የሚለው እለ ሙሴ እለ ዲቦራ እንዳመሰገኑት ምስጋና ያለ ነው። ነገራተ እግዚአብሔር የሚለው ወነበቦ ወነበቦ ያለው ነው። ተግሳጽ ላለፈው እንዲህ ለምን አደረግ ብሎ መቅጣት ነው። ምዕዳን ለሚመጣው እንዲህ አታድርግ ብሎ መምከር ነው። ጥበብ ስጋዊ እረሱ፣ ቆፍሩ፣ ጻፉ፣ ደጉሱ፣ ቤት ስሩ፣ አጥር እጠሩ ትላለችና ይህን የመሰለ ሁሉ ነው። ጥበብ መንፈሳዊ በሃይማኖት ጸንታችሁ ጹሙ፣ ጸልዩ፣ ምግባር ትሩፋት ስሩ ትላለችና ሕግ ስም ያለውን አንድ ወገን አድርጎ ዘጠነኛ ጸሎት ነው። ጸሎትስ ጥበብ መንፈሳዊ ካለው ይገባል ብሎ ዘጠነኛ ትንቢት ነው። ነቢየ ያነስ ለክሙ እምኀዊክሙ ዘከማየ ወሎቱ ስምዕወ ወትከውን ሕይወትከ ስቅልተ ቅድመ አዕይንቲከ ወይትተአመና ለሕይወትከ ብላ ትናገራለችና ይህም ተጽፎ ሲነበብ ሲተረጎም ከነቢያት እስከ ሐዋርያት ደርሷል። ሐዋርያትም ለቀሌምንጦስ 81 መጽሐፍ ቆጥረው ሲሰጡት ከብሉያት 8 በሐወርተ ኦሪት ብለው ቆጥረው ሰጥተውታል። ስምንቱስ በሐወርተ ኦሪት ማን ማን ናቸው ቢሉ ኦሪት ዘልደት፣ ኦሪት ዘጸአት፣ ኦሪት ዘሌዋውያን፣ ኦሪት ዘሕልቍ፣ ኦሪት ዘዳግም፣ ኦሪት ዘኢያሱ፣ ኦሪት ዘመሳፍንት፣ ኦሪት ዘሩት ናቸው። ኦሪት ዘልደት አለ ዜና ዘፍጥረት ሲል ነው። መኑ ይወልድዎ ለእንባባ ከነጠብጣብ ወሶበ ተወለድኩ ነሳይኩ ነፍሰ ከመኩሉ እንዲል 22ቱን ስነ ፍጥረት ቆጥራ ትናገራለችና አንድም ዘልደት እንዳለ ይሆናል። ከአዳም ጀምሮ እስከ ዳዊት ድረስ እገሌ እገሌን ወለደ እያለች ልደት አበውን ትናገራለችና ይኸውም ለከንቱ አልተጻፈም እኛ ልንመከርበት ልንገሰጽበት ነው እንጂ። ወኩሉ ዘተጽፈ ለተግሳጸ ዚአነ ተጽፈ ከመ በትዕግስትነ ወበተወክሎተ መጻሕፍት ንርከብ ተስፋነ እንዲል። እስከዚህ አርእስት ነው። ሰለስቱ ምዕት ለመጻሕፍት ሁሉ አርእስት እንደሰጡ ይህንንም አርእስት ሰጥተዋል። እሱ ግን ነገሩን በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ብሎ ያመጣዋል።